እነዚህ የምታያቸው ቤቶች ከአራት ሚሊዮን እስከ አስራ አራት ሚሊዮን ከጂ ፕላስ ትሪ እስከ ጂ ፕላስ ፎር የሚያወጡ ናቸው።
ቪዲዮቻችንን ላይክ ካረጋችሁ ሰብስክራይብ በማድረግ እንድታበረታቱን እንጠይቃለን። አዲስ ሆምስ ታንክ ዩ። እነዚህ የምታያቸው ቤቶች ከአራት ሚሊዮን እስከ 14 ሚሊዮን ከጂ ፕላስ 3 እስከ ፕላስ 4 ሚሊዮን ናቸው። ቪዲዮቻችንን ላይክ ካረጋችሁ ሰብስክራይብ በማድረግ እንድታበረታቱ እንጠይቃለን። አዲስ ሆምስ ታንክ ዩ።